ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተስት ቻናል ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ይሁኑ የተለያዩ መረጃዎች ይደርሷችኋል አሁን ወደ ሰዓቱ መረጃ ሄዳለሁ እስከ ፍጻሜው አብረን ቆይ በጎንደር በሚከበረው የጥምቀት በዓል ላይ ከፍተኛ ፍንዳታ ለመፈጸም በዝግጅት ላይ የነበሩ በጎንደር ዘንድሮ በሚከበረው የጥምቀት በዓል ላይ በተኩስ የተቀናጀ ከፍተኛ ፍንዳታ ለመፈጸም በዝግጅት ላይ የነበሩ ሁለት የጥፋት ቡድን አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። ብሔራዊ መረጃና ደህንነት አገልግሎት ለኢቢሲ በላከው መግለጫ እንዳስታወቀው በአማራ ክልል በጎንደር ከተማ ዘንድሮ በሚከበረው የጥምቀት በዓል ላይ በተኩስ የተቀናጀ ከፍተኛ ፍንዳታ ለመፈጸም የሽብር ተልዕኮ ተቀብለው በዝግጅት ላይ የነበሩ ሁለት የጥፋት ቡድን አባላት ካርት F1 ቦምብና ከ200 ጥይቶች ጋር በብሔራዊ መረጃና ደህንነት አገልግሎት ክትትል እንዲሁም በሀገር መከላከያ ሰራዊት በአማራ ክልል ጸጥታ ኃይሎችና በአካባቢው ህብረተሰብ ትብብር በቁጥጥር ስር ውሏል። ብሔራዊ መረጃና ደህንነት አገልግሎት የጥፋት ቡድን ያሰማራውን አካል በቀጣይ ይፋ እንደሚያደርግ አስታውቋል። የጥፋት ኃይሎቹ ግን አደጋውን ቢያደርሱ ከፍተኛ መጠን ያለው ገንዘብና መኖሪያ ቤት በአዲስ አበባ ከተማ እንደሚሰጣቸው ቃል የተገባ ባላቸው መሆኑን እንዳረጋገጠ ገልጿል። የጸጥታ ኃይሎቹ ቀን ከሌሊት ደከመኝ ሰለቸኝ ሳይሉ በቁርጠኝነት መስራታቸውና የህዝቡን ሰላምና ደህንነት በመጠበቃቸው በዘንድሮ የጎንደር የጥምቀት በዓል ታዳሚዎች ላይ ሽብር በመፈጸም የንጹሃን ዜጎች ህይወት ለመቅጠፍና በንብረት ላይ አደጋ ለማድረስ የታለመውን አደጋ ማክሸፍ መቻሉን ነው የገለጸው። ዘንድሮ በመላው ሀገሪቱ በሚከበረው የጥምቀት በዓል ላይ ተመሳሳይ ተልዕኮ ያላቸው አካላት እኩይ ተግባራቸውን ሊፈጽሙ ስለሚችሉ ህብረተሰቡ በአካባቢው ከሚገኙ የጸጥታ ኃይል ጋር በመቀናጀት ከበዓሉ ጎን ለጎን ሰላሙንም እንዲጠብቅ አሳስቧል። የቅዱስ ራጉኤልና የአንዋር መስጊድ ወጣቶች የጥምቀት በዓልን አስመልክቶ የጽዳት ዘመቻ አደረጉ። በአዲስ ከተማ ክፍለ ከተማ የቅዱስ ራጉኤልና የአንዋር መስጊድ ወጣቶችን ጨምሮ የአስተዳደር አካላት፣ የፖሊስ አባላትና የጽዳት ሰራተኞች የጥምቀት በዓልን አስመልክቶ የጽዳት ዘመቻ አደረጉ። ታቦታቱ የሚያልፉበትን አካባቢና መስጊድ ግቢን በህብረት ስናጸዳ የቅዱስ ራጉኤል ቤተ ክርስቲያንና የአንዋር መስጊድ ጉርብትና የመስራት ባህል የቆየ አብሮነታችንን ማጠናከሪያ ነው በማለት የሁለቱ እምነት ተከታዮች ገልጸዋል። ጥምቀት በቅርቡ በዓለም ከማይዳሰሱ ቅርሶች ተርታ መመዝገቡም ይታወሳል። ይህንን ታሪክ ለማቆየት አብሮ እንደሚሰራ የእስልምና እምነት ተከታይ ወጣቶች መናገራቸውን ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ገልጿል። ምንጭ ኢቢሲ። ሰላም። መንግስት በታገቱ ተማሪዎች ዙሪያ እየሰጠ ያለው መረጃ የተጣራ አይደለም ሲል የአማራ ዲሞክራሲያዊ ኃይል ንቅናቄ ኢዴሃን ተችቷል። ከታጋቾቹ ቤተሰቦችና ከመንግስት የሚወጣው መረጃም እርስ በርሱ የሚስማማ አይደለም ሲል ነው ንቅናቄው ያስታወቀው። አስቴር ምስጋናው ንቅናቄው በዛሬው ዕለት የሰጠውን መግለጫ ተከታትላለች። የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን ሰላማዊ የትጥቅ ትግልን አማራጭ አድርጎ ሀገር ውስጥ ገብቶ መንቀሳቀስ ከጀመረ ከአንድ አመት በላይ አስቆጥሯል። ንቅናቄው ዛሬ በወቅታዊ ሀገራዊ ጉዳዮች ዙሪያ ለጋዜጠኞች በሰጠው መግለጫ መንግስት የዜጎችን መብት ማስከበር ስራው መሆኑን ተገንዝቦ ግዴታውን ሊወጣ ይገባል ሲል ገልጿል። በተለይ በቅርቡ በታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎች ዙሪያ እየሰጠ ያለው መረጃም የተጣራ አይደለም ሲል መንግስትን ተችቷል። የንቅናቄው ሊቀመንበር አቶ ተስፋውን አለምነህ እንደተናገረው በመንግስት በኩል የሚሰጡ መግለጫዎች ከእውነት እየራቁ ነው። እስካሁን ባለን መረጃ ከታገቱ ተማሪዎች የተለቀቀ ተማሪ የለም። ወላጆቻችንን ማነጋገር ችለናል። በተወሰነ ደረጃም እኛ ለማረጋገጥ ሞክረናል፣ የለም። ያም ሆኖ ግን መንግስት ተለቀዋል ካለም እንደ መንግስት ታማኝነቱን ጥያቄ ውስጥ ሊያስገባ በሚችል ደረጃ ነው እየተናገረ ያለው። አንድ ባለስልጣን ወዲህ ከአማራ ክልል ክቡር አቶ መስገን የሚናገሩት ሌላ ነው፣ እዛም የሚናገሩት ሌላ ነው። ይሄ ማለት መንግስት በራሱ ውስጥ ከፍተኛ ክፍተት አለ ማለት ነው። ያም ሆነ ይህ የኛ ተቀዳሚ ዓላማ የተማሪዎችን ደህንነት ማስጠበቅ ነው። የተማሪዎችን ደህንነት መንግስት እንዲያስጠብቅ አጥብቀን እየጠየቅን ያለ ነው። ይህም ሆኖ የዜጎችን ሰላምና ደህንነት ለማስጠበቅ ከመንግስት ጎን እንደሚቆም የንቅናቄው ሊቀመንበር አቶ ተስፋውን አክለው ገልጸዋል። እኛ መንግስት አሁን በግልጽ ለማስቀመጥ በሰላማዊ መንገድ የምንንቀሳቀስ የፖለቲካ ፓርቲዎች ነን፣ ነፍጥ የለንም። ነገር ግን መንግስት የእኛን ድጋፍ ከፈለገ በማንኛውም ሁኔታ ልናግዘው ዝግጁ ነን። ያለምንም ያለንን ልዩነት ወደ ጎን በመተው እዛ አካባቢ ያለውንም ኤቭሪቲንግ በዘርፈ ብዙ ሊሆን ይችላል የሚጠይቀን ጥያቄ
ስለዚህ እኛ መንግስት የኛን ድጋፍ ከጠየቀ ለመተባበር መረጃም ሊሆን ይችላል ምናልባት አሁን መንግስት የተለያየ መረጃ እየሰጠን ያለው ስለዚህ የመረጃ ውሸት እንደሆነ ትክክል አይደለም ብለን እየተናገርን ያለ ነው የኛን በአቅል የተመሰረተ መረጃ ወስዶ እንደ ግባት ልጆችን መታደግ መቻል ይሄ ትልቅ እርዳታ ነው ንቅናቄው ከዚህ በተጨማሪ ህገወጥ የመሬት ወረራንና ከጊዜ ወደ ጊዜ እየሸቀበ የመጣውን የኑሮ ውድነት መንግስት ሊቆጣጠረው እንደሚገባ በመግለጫው አሳስቧል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። 21 ተማሪዎች ከገታ ተለቀው መንግስት በእጁ እንዳስገባ ተነግሯልና እነዚህ ከገታ የተመለሱ ተማሪዎች በተለይ 21 ተማሪዎች እስካሁንም ድምጻቸው አልተሰማም በሚል ቤተሰቦቻቸው ቅሬታ ሲያሰሙ እየታየ ነው። አሁን በምን ሁኔታ ላይ ናቸው? ችግሩ መፈጠሩ በሚዲያም በግልጽ የተነገረ ስለሆነ ከተነገረው ውጪ የተለየ ነገር የለም። አሁን ግን ጉዳዩን የሚያጣራ ቡድን ወደዛ እንዲሄድ ተደርጓል። በትክክል ያለው ኢንፎርሜሽን ለማግኘት የስልክ ግንኙነት ስለሌለ በጣም አስቸጋሪ ነው የነበረው። ግን ተማሪዎቹ እንዲያጣራ የተወሰነ ሰው እዛ እንዲሄድ ተደርጓል። ግን ደግሞ ባለን ኢንፎርሜሽን ወደ ዩኒቨርሲቲው የተመለሱ እንደሆነ ነው ከቤተሰቦቻቸው መገናኘት ያልቻሉት ስልክ ግንኙነት ስለሌለ የሚል ኢንፎርሜሽን ያለው። አጠቃላይ ተግባሩም የፌደራል መንግስቱ ስለሆነ የፌደራል መንግስቱ ከዩኒቨርሲቲዎች እና ከጠቅላይ ሚኒስትር ጽህፈት ቤትም ከሚመለከታቸው ሰዎች እንዲሄደው እንዲያጣሩ ቲም የተደራጀ መሆኑ ነው ያለን ኢንፎርሜሽን። እስካሁን በነሱ ጉዳይ ላይ ከወላጆቻቸው የሚነሳው ሀሳብ ስለመለቀቃቸው ራሱ እርግጠኛ መሆን አልቻለም ነው። ምክንያቱም የልጆቹን ድምጻቸውን እንኳን መስማት አልቻለም የሚል ቅሬታ ነው በስፋት እየተሰማ ያለው እና ምናልባት ወላጆች በዚህ አይነት ሁኔታ ውስጥ መሆናቸው እየታወቀ ለምን ዝም ተባለ? አልኩ ወላጆች በዚህ ደረጃ ላይ መሆናቸው እንደ ወላጅ ትክክል ነው። መንግስትም ይሄንን በትኩረት ነው የሚያየው። ስለዚህ አሁን የስልክ ግንኙነት ስለሌለ አባካል እዛ ሄዶ የሚያጣራው አካል እንዲያጣራ ከፌደራል መንግስቱ ሰው መድቦ እንደላከ ነው ያለን ኢንፎርሜሽን የሚያሳየው። በአጠቃላይ ስለዚህ ጉዳይ ክትትል የሚያደርገው ያው ዩኒቨርሲቲውም በኦሮሚያ ክልል ውስጥ ይሁን እንጂ በአጠቃላይ በሀገሪቱ ደረጃ ባሉ ትክክለኛና ሳይንስ ትምህርት ነው የሚመራው። እነሱ ናቸው ይህንን የሚከታተሉት። በእኛ በኩል ያለን ኢንፎርሜሽን እንዳልኩት የተማሪዎቹ የተጠቀሰው ቁጥር ወደ ዩኒቨርሲቲው እንደተመለሱ ከቤተሰቦቻቸው መገናኘት ያልቻሉት የስልክ ችግር ስላለ እንጂ ተማሪዎቹ መመለሳቸውን ነው እስካሁን ያለው መረጃ የሚያሳየው። በአካል ሄዶ እንዲያጣራ ሰው ተልኳል። በተወሰኑ ቀናት ውስጥ ግልጽ ይደረጋል ተብሎ ይጠበቃል። ወላጆቻቸውም ጋር የሚገናኙበት ሁኔታ የሚፈጠርበት ሁኔታ ይኖራል ብዬ ይጠብቃለሁ። አቶ ጌታቸው፣ ቀደም ሲል ሲገለጽ እንደነበረው በእገታ ላይ ሌሎች ቀሪ 6 ተማሪዎች አሁንም በአጋቾች እጅ እንዳሉ ይታወቃል እና የእነሱስ ጉዳይ በምን ሁኔታ እየሄደ ነው? ለማስለቀቅ የሚደረገው ጥረትስ እንደው አሁን በምን ደረጃ ላይ ነው ያለው? እንደተባለው የተወሰኑ ቁጥር ተማሪዎች እንዳልተለቀቁና በእገታ ላይ እንዳሉ መረጃው አለ። ግን በዛ ደረጃ ሌሎቹ በወጡበት ሂደት እንዲወጡ የማድረግ ስራ በጸጥታውም አካል እየተሰራ ያለው ስራ አለ፣ ቀጥሎበታል። የመጨረሻ የሚሆነው ግን እነዚህ ያጣሩ የሄዱ አካላት ያለበትን ደረጃ አጣርተው ሪፖርቱን ሲያቀርቡ ነው የመጨረሻ መስጠት የሚቻለው። ግን ክትትሉ ቀጥሎ ነው ያለው። የኦሮሚያ ክልል መንግስት እንግዲህ የተማሪዎችን እገታ በተመለከተ ቀደም ሲል ሲወጡ የነበሩ መረጃዎች 17 ተማሪዎች ናቸው ታግተው ያሉ የሚል መረጃ ይወጣ ነበር። በኋላ ግን የታጋቾች ቁጥር ወደ 27 አድጎ ነው ከዚያ ውስጥ 21 ተለቀቁ የተባለውና አካባቢው ከመረጃ ከመራቁ የተነሳ ተጨማሪ ተማሪዎችን በእገታ ውስጥ ሊሆኑ ይችላሉ የሚል ጥርጣሬም ስላለ የቁጥሩ ጉዳይ በቀጥታም ለእኛ ሪፖርት የሚደረግ አይደለም። ግን ባለን መረጃ አሁን የታወቀ ቁጥር ነው፣ ግልጽ እንዳልከው የወጣው ቁጥር 6ቶቹ ነው ታግተው ያሉት፣ ያልተለቀቁት 21ዎቹ እንደተለቀቁ ነው ያለን መረጃ የሚያሳየው። ጉዳዩን በባለቤትነት የሚከታተለውም ማስለቀቁንም ሰው እየመራ ያለው የፌደራል መንግስት እሱ ነው ባለው። የክልሉን መንግስት ከአካባቢው መስተዳድር ጋር ከአካባቢው ጸጥታ አካላት ጋር ጉዳዩን እየተከታተለ ነው ያለው፣ የማስለቀቁንም ስራ እየሰራ ነው ያለው። ስለዚህ አሁን ከዚህ በላይ ቁጥሩ አለ ቢባል ቁጥሩ የሰው ነው እየተቆጠረ ያለው። በዩኒቨርሲቲ ገብቶ እየተማረ ያለ ተማሪ ነው እየተቆጠረ ያለው። ይህንን ቁጥር የተለየ ቁጥር ጨምሮበት ማውራት አይቻልም። የአጋቾቹን ማንነት በተመለከተም የተለያዩ ሀሳቦች ይንጸባረቃሉ። አጋቹ ማን ነው? የክልሉ መንግስት አጋቹ ማን ነው ብሎ ነው የሚያምነው? አጋቹ እከሌ ነው የሚለው ነገር እስካሁን ግልጽ የሆነ ነገር አልወጣም። እንዳልኩ ይጣራ፣ በአካል እዛ ሄዶ የተጣርቶ ይቅረብ እየተባለ ነው ያለው። ወደ ዩኒቨርሲቲ ተመልሰው እንደሆነ ያለውትን ሀሳብ አካፍለውናል። የተማሪዎቹ ፍላጎት ነው? መንግስት አስገድዷቸው ነው? በምን ሁኔታ ነው ወደ ዩኒቨርሲቲ የተመለሱት የሚለውም ሀሳብ ተያይዞ መነሳቱ አይቀርም። አቶ ጌታቸው፣ እሱን ግልጽ የሆነ መረጃ የለኝም። ተማሪዎቹ ወደ ዩኒቨርሲቲ መመለሳቸው ከታገቱበት ቦታ ወጥተው ወደዛ መመለሳቸውን ነው ያለኝ ኢንፎርሜሽን እንጂ ተገደው የሚመለሱበት ምክንያት አይኖርም። መሄድ የሚፈልጉ ከሆነ
በጸጥታ አካል ተልግፎ ወደሚፈልጉበት ቦታ መሄድ የሚችሉበት ሁኔታ ይኖራል። በኔ በኩል በኔ በክልሉ መንግስት በኩል ያለው አቋም ይሄንን እየመራ ያለው ግን የፌደራል መንግስት ነው። ዩኒቨርሲቲዎች የሚመሩት በፌደራል መንግስት እንጂ በክልል መንግስታት አይደለም። ስለዚህ በፍላጎታቸው ይሁን ተገደው ይሁን የሚለውን እስካሁን እኔ አስገድዶ ወደ ትምህርት ቤት ወደ ዩኒቨርሲቲ የሚመለሱበት ምክንያት ይኖራል ብዬ አልገምትም። መልካም። አቶ ጌታቸው ባልቻ የኦሮሚያ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ለነበረን ቆይታ በዶቸቨለ ዲደብሊው አድማጮች ስም ከልብ አመሰግናለሁ።